ሰላም የተወደዳችሁ የጄፌስ ቴሌቪዥን ፕሮግራም ተከታታዮች እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። በመቀጠል ከጄፌስ ቤተክርስቲያን ዘማሪዎች ጋር ልዩ የሆነ የበዓል ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በድጋሚ እንኳን አደረሳችሁ። ሁን በር ዘመን መጣ የጥርግ ፀሐይ ለኛ ወጥቶ የተወደዳችሁ የፕሮግራማችን ተከታታዮች እንደነገርኳችሁ በመካከላችን የጄፌስ ድንቅ የሆኑ ዘማሪያን በመካከላችን አሉ። አንዳንዶቹም ደግሞ የህይወት አጋጣሚያቸውን እየጠየቅኩኝ አብረን እንቆያለን። አሁንም በድጋሚ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። እንኳን አደረሰሽ። እንኳን አብሮ አደረሰሽ። እሺ፣ በመጀመሪያ ራስሽን አስታውቂልን። እሺ፣ የምስራች ስሙን እባላለሁ። ከአርባ ምንጭ ነው የመጣሁት። እሺ፣ የሚል እንኳን ደህና መጣሽ። በመጀመሪያ እስኪ ወደ ጄፌስ ቤተክርስቲያን የመጣሽበትን አጋጣሚ ለጄፌስ ፕሮግራም ተከታታዮች ንገሪልን። ኦኬ፣ ማለት የጄፌስ ቲቪን በጣም እከታተለው ነበረ። በጣም ወደዋለሁ ነብይ ሄኖክን እና ቀጥታ ወደዚህ ሀገር ወደ አዲስ አበባ መጣሁም። ቀጥታ የመጣሁት ወደ ጄፌስ ቤተክርስቲያን ነው። ጆይን አደረኩኝ። ከዛ ኳየር ቲም ገባሁኝ። ከኳየር ቲም ደግሞ ወደ ወርሺፕ ቲም ጆይን አደረኩት። ከዛ በኋላ ጆይን ካደረኩ በኋላ በመሀል የአገልግሎት በር ተከፈተልኝ ማለት ነው። ሶሎ እንዲዘምር ተደረገ። ከዛ በኋላ ሰው ለተሰጠኝ ዘማርኩኝ ምናምን። በመጀመሪያ ወደ አገልግሎት መጀመሪያ የገባሽበትን አጋጣሚ ታስታውሻለሽ? በላ መጀመሪያ ያገለገልሽበትን አጋጣሚ? አዎ አስታውሰዋለሁ። ኦኬ፣ እንዴት ነበር እስኪ ንገሪሽ። ኦኬ፣ ማለት በጣም ማገልገል እፈልግ ነበር። አቅም እንዳለኝ አውቃለሁ እና በጣም ማገልገል ማለት ያው ቻሌንጆች አሉ፣ በጣም ብዙ ቻሌንጆች አሉ እና እነዛ ቻሌንጆች እንዳሉ ሆነው ግን እግዚአብሔር ደግሞ ጊዜው ስለሆነ የእግዚአብሔር ጊዜ ስለሆነ እኔ ስለምፈልገው ብቻ ሳይሆን የእግዚአብሔር ግን ጊዜው ስለሆነ አገልግሎት ማለት በሊደሮች በኩል እግዚአብሔር አሳሰባቸው እና አገልግሎት ተሰጠኝ። ከዛ በኋላ ማገልገል ጀመርኩኝ ማለት ነው። በጣም ደስ ይላል። እሺ፣ ከዚህ ጋር ደግሞ አያይዤ አንድ የምጠይቅሽ ጥያቄ፣ ዝማሬ ወይም አምልኮ ማለት ላንቺ በግልሽ ላንቺ ምን ማለት ነው? ለኔ አምልኮ ለኔ ህይወት የራሴ ህይወቴ ነው ማለት ምክንያቱም መዝሙር ስለማውቀው ወይ አንድን መዝሙር ስለምወደው ሳይሆን ምዘምረው መዝሙር እኔ ምዘምረው ህይወቴን ነው ስለማውቀው ወይም ደግሞ ስለወደድኩት ሌላ ሰው ዘምሮ ስለወደደው ሳይሆን እኔ መዝሙር ሴሌክት አድርጌ ምዘምረው መዝሙር ሁሉ የራሴ ላይፍ ህይወቴ ነው እና ለኔ መዝሙር ማለት ቀጥታ ከእግዚአብሔር ጋር ምገናኝበት ከእግዚአብሔር ጋር ወርሺፕ ማድረግበት እግዚአብሔር ኢየሱስን ራሱን ማይበት ነው። ዋው በጣም ደስ ይላል። የሚይ እሺ፣ አንድ ደግሞ እንግዲህ ታዳሚዎቻችንንም ፕሮግራማችንን በዚህ በጄፌስ ቴሌቪዥን ለሚከታተሉ ንግሮች አንድ እስኪ የሚያስቅ ነገር እንደቃት እንደቀሽና ተመልሽልኛለሽ። እሺ፣ በአገልግሎት አጋጣሚ ጊዜሽ ውስጥ ያጋጠመሽ የሚያስቅ ገጠመኝ ካለ ደግሞ እስኪ እሱን ደግሞ አጫውች። የሚያስገጠመኝ ያስቀል እንጂ ማለት ያስቀል ሳይሆን ትንሽ ወጣ ያለ ነው። እሺ፣ ቢሆን ለየት ያለ አጋጣሚ ስለሆነ ለአገልግ ማለት ከሚታወቁ ዘማሪዎች ጋር ነበር የተጋበዝኩት እና ዛኔ በቅርብ የተከሰተ ነገር ነው እና ሄደን ምናምን ሁለት ነበርን። ከዛ በመጀመሪያው የሚዘምረው ልጅ እኔ፣ ሁለተኛ ላይ ነው የሚዘምረው ልጅ ቾክላለሁ ስላለ የመጀመሪያውን ዙር እሱ ነው የሚዘምረው። ከዛ ማለት እሱ እየዘመረ ሁለት ሰዓት ዘመረ ማለት ነው እና እኔ በቃ እንደማልዘምር ነበር። አዎ እኔ በቃ በሰዓቱ በቃ እንደማልዘምር እርግጠኛ ሆንኩኝ ማለት ነው። ምክንያቱም ተጋብዤ ለመዘመር ነው የመጣሁት። ግን በቃ ማለት እንደማልዘመር እርግጠኛ ሆኜ የምር በጣም እንትን ብሎኝ ነበርና ከዛ በቃ ግን መጨረሻ ላይ ለእኔ ብለው ያው ከመጣች አይቀር ብለው 10 ደቂቃ ሙሉ ዘምረሽ ወረሽ ሲዋና መዘመርሽ ነው። እኔ እዛ ውስጥ ላለሁኝ ይገባኛል። ቸኩላለሁ ብሎ ደግሞ ሁለት ሰዓት መስል ይሄ
በጣም የሚያስቅ ገጠመኝ ነው እና አመሰግናለን በጣም የሚዬ። አሁን ደግሞ ወደ ቀጣዩ ጥያቄያችን አልፋለሁ። ቀጣዩ ጥያቄያችን ከኔ ህይወት ጋር ግንኙነት አለው ብለሽ የምታስቢ መዝሙር ወይም ደግሞ የቃይውሽ ይህን መዝሙር እኔ በጽፈው የኔ በሆነ ብለሽ በጣም የምትፈልጊ የማን መዝሙር ሊሆን ይችላል? ዘማሪዎቹ ግን ከኔ ህይወት ጋር በቃ ይሄ መዝሙር የኔን ላይፍ ነው የሚናገረው ራሱ ብለሽ የምታስቢ መዝሙር ካለ እስኪ መዝሙሩ ንገሪ እና ከዛ ትዘምሪ ላሽ መዝሙሩ። አዎ ያው ከኔ ላይፍ ጋር በጣም የሚገናኘው የአስቴር መዝሙር ነው። ከአስቴር ጋር ደግሞ ድምጻችሁ በጣም ነው የሚመሳሰለው። ብዙ ሰው ብሎሻል። ያ በጣም ብዙ ሰው ማለት የታወቅኩትም በዛ ነው። አስቴር ምናምን እያሉ ብዙ ሰዎች ያወቁኝ እና በጣም በቃ ከላይፌ ጋር መዝሙሮቿ ስለሚገናኝ በጣም ወደ ይቅርታ እዚህ ጋር ላቋርጥሽ እና የአስቴር መዝሙር በጣም ደጋግምሽ ተሰሚ ነበረ ከዚህ በፊት? በጣም ማለት ነው። እና ከኔ ላይፍ ጋር የሚገናኘው መዝሙር በጣም ወደ መዝሙር አለ። ብዙ ጊዜ መዘምረዋለሁ በየትኛውም መድረክ ላይ ማለት ነው። ከማይመች ሁኔታዎቼ ካልተመለሱ ጥያቄዎቼ አንተን መጠጋት ተማርኩ ትዕግስትን ያልክልኝ ብቻ ይሁን ማለት እምነቴን ልጨምር ሊያጠነክረው በእሱ መጓደዴን ከፍ ሊያደርግልኝ ይበልጡን እንዳውቀው እርሱ ማንደሆነ ብዙ ብዙ ነገር በህይወቴ ሆነ ለራሴ ከማውቀው በላይ እንደምታውቅልኝ አውቅያለሁኝ ለራሴ ከማውቀው በላይ እንደምታውቅልኝ አውቅያለሁ። በጣም ደስ የሚለው ድምጻችሁ በጣም የሚመሳሰል ነው የሚያምረው የሚል። አሁን ደግሞ እስኪ በጣም ደስ የሚል መዝሙር ስለሆነ በጣም የምንወደው የጂፒኤስቲ ቸርች ካፈራቻቸው በጣም ድንቅ ከሆኑ ሙዚቀኞች መካከል በመካከላችን ዴቭ አለ። ከዴቭ ጋር ደግሞ ይህንን መዝሙር አንድ ላይ እናመልካለን። ሁን በል ዘመን መጣ የዘርግ ፀሐይ ለኛ ወጥቶ ዘመን መጣ የሰርግ ፀሐይ ለኛ ወጥቶ
ያለፈው እንደ ቀላል ነገር እኔ ኮነኝ የማውቀው ያረክልኝ ተምር እንዴት ብዬ ልለፈው እንደ ቀላል ነገር እኔ ኮነኝ የማውቀው ያረክልኝ ተምር ድንገት ገብተ በህይወቴ ቤቴን ስታሳምር ድንቅ በሆነው አሰራር ጠላቴን ግራ ጋባኸው ጠላቴን ግራ ዘመን መጣ የጽርቅ ፀሐይ ለኛ ወጥቶ ተመልካቾቻችን እየተከታተላችሁ ያላችሁት የካጄፒስ ቤተክርስቲያን ዘማሪዎች ጋር እያደረግን ያለነው ልዩ የባል ቆይታ ነው። አሁንም አብሮነታችሁ እንዳይለየን በድጋሚ እየጠየቀን መልካም በዓል ያላችሁ። ወደ ቀጣይ ጥያቄዎች ደግሞ አልፋለሁ። እሺ የሚገኝ እንግዲህ አለቀቅሽም ዛሬ አንቺ ጋር። እሺ ከዚህ በመቀጠል በጄፒኤስ ቤተክርስቲያን ማገልገል ከጀመርሽ በኋላ ወይም የመጀመሪያ አገልግሎትሽ ሚዲያ ላይ ከወጣ በኋላ ያጋጠመሽ በአገልግሎትሽ ከአገልግሎትሽ አንጻር ያጋጠመሽ የተለያየ የአገልግሎት ኦፖርቹኒቲ ሊሆን ይችላል ምናምን ስለ እሱ እስኪ ትንሽ ነገሪን። አዎ ማለት የመጀመሪያ አገልግሎቴ ነው የተለቀቀው። በመጀመሪያ አገልግሎቴ በጣም ብዙ ሰው የጠራኝ በጣም ብዙ ቦታ የተጠራሁትኝ እና ማለት ከዩቱብ ላይ ከተለቀቀ በኋላ ከጄፒኤስ ቤተክርስቲያን ነው አደለ ምናምን ነገር እያሉ የሚደውሉልኝ ማለት ነው። እዛ ላይ አይተንሽ ነው ጄፒኤስ ላይ ተለቀሽ አይተንሽ ነው እና ድንቅ ነው መዝሙርሽ እና እኛ ጋር ብትመጪ ምናምን ነገር ያሉ በጣም ብዙ ቦታ ነው የተጠራሁትኝ። ዋው! ስለዚህ በጣም ብዙ ቦታ ጌች እያገለገልሽ ነው። እግዚአብሔር ይመስገን። በጣም ትልቅ እድል ነው ስለሰጠሽ ስለ እግዚአብሔር ስለዚህ ድል እግዚአብሔር እጅ ያርገን አመሰግናለን። እስኪ ከዚሁ ጥያቄ ጋር ብዙም ሳንሄድ እዛው ጥያቄ አካባቢ ሆነ እስኪ እንደው ከዚህ ከመጣው ከአገልግሎት እድል ጋር ተያይዞ እንደው የትዳር ጥያቄ አልመጣም ወይ? እጮኝነት እንዴት ነው? እሱ እስኪ እንደው ላይክ እሱን እስኪ ብትነግሪን። አይዞሽ በደንብ መጥቷል ማለት ነው። እሺ ስለዚህ ትንሽ ብዙ ከሆነ ትንሿን አንድ አምስቱን ብቻ ንገሪን። አሁን ላይ እኔ ዝግጁ አይደለሁም ለምንም ነገር፣ ምክንያቱም አሁን እኔ አገልግሎት ብቻ ነው እግዚአብሔርን ማገልገል፣ ምክንያቱም የእግዚአብሔርን ጊዜ መሻመቱ አይቀርም እዛ ነገር ውስጥ ከተገባ እና ምክንያቱም በጣም እግዚአብሔርን አሁን ማገልገል ስለምፈልግ እንደዚህ አይነት ነገር ውስጥ የመግባት እቅድም ሀሳብም ስለሌለኝ እንደዚህ አይነት ጥያቄዎችን አላስተናግድም። አጋጣሚዎቹ ግን መጥቷል። ዋናው እሱ። የሚዬ ስለነበረን ቆይታ በጣም እናመሰግናለን። አሁንም በርቺ፣ ቀጥይ። በጣም እናመሰግናለን። ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት ይህንን የጄፒኤስ ከጄፒኤስ ቤተክርስቲያን ዘማሪያን ጋር የምናደርገውን ልዩ የበዓል ፕሮግራም ነው። አሁንም አብሮነታችሁ አይለየን። ብዙ ፕሮግራሞች ይቀሩናል። መልካም በዓል። ሁን በል ዘመን መጣ የጽርቅ ፀሐይ ለኛ ወጥቶ ሁን በል ዘመን መጣ የጽርቅ ፀሐይ ለኛ ወጥቶ ውድ
ውድ የጂፒኤስ ፕሮግራም ተከታታዮች እንግዲህ በዓልን እንዲህ በመሰለ መልኩ ከጂፒኤስ ዘማሪዎቻችን ጋር እያከበርን ነው። ኤልሲን በመካከላችን አለች። ቡናውም እየደረሰ ይመስለኛል። ዳቦም ተዘጋጅቷል። ሁላችሁም ደግሞ በየቤታችሁ በዓልን እያከበራችሁ እንደሆነ ተስፋ እናደርጋለን። በድጋሚ መልካም በዓል፣ አብሮነታችሁ ከኛ ጋር ይሁን በማለት ሌላው ደግሞ ጂፒኤስ ወዳፈራችሁ ድንቅ ዘማሪ ያልፋለሁ። እስኪ ራሱን በማስታወቅ ይጀምርልናል። ስሜ ሮዳስ ተሾመ ይባላል። የመጣሁት ከሀረር። እሺ ሮዲ፣ እንኳን ደህና መጣ። እንኳን ደህና ቆያችሁ። እሺ ከዚህ በመቀጠል ደግሞ ወደ ጂፒኤስ ቸርች የመጣህበትን አጋጣሚ ትነግረናል። ያው ጂፒኤስ ቸርች ከመምጣቴ በፊት መጀመሪያ ቲቪውን እከታተል ነበር። ዩቲዩብ ላይ የሚለቀቁ ዘማሪዎችን፣ ፕሮግራሞችን እከታተል ነበር። ከዛ ነው መጥቼ ደግሞ መካፈል ጀመርኩኝ። እግዚአብሔር ደግሞ በመሀል የሶሎ አገልግሎት እድልን ሰጠኝ። ኦኬ አገለገልኩኝ። እዛ አንደኛዬን ደግሞ ወደ አዲስ አበባ ከሀረር ስመጣ ወደዚህ የወርሺፕ ቲም ተቀላቀልኩኝ ማለት ነው። ኦኬ እሺ ሮዲ፣ ከዚህ ጋር አያይዤ ደግሞ አንድ የምጠይቀው ጥያቄ፣ መጀመሪያ አገልግሎት የጀመርክበት ወደ ጂፒኤስ ቤተክርስቲያን ከመጣ ጆይን ካረክ በኋላ ወደ አገልግሎት የገባህበት አጋጣሚ ምን ነበረ? እስኪ ለተመልካቾቻችን ትንሽ እሱ ያው እግዚአብሔር ሰዎችን ነው የሚሰጠው። እግዚአብሔር የአገልግሎት እድልን እንዳገኝ ሰዎችን የሰዎችን ልብ እንትን አለ። ከዛ በዛ አማካኝነት ነው ወደ አገልግሎት። ከዛ በፊት አገለግል ነበረ በሀረር ዊነር ቻፕል ኢንተርናሽናል። ከዛ ነው ወደዚህ መጣ። እሺ በጣም ደስ ይላል። ሌላው ጥያቄ ደግሞ ሮቢ፣ ዝማሬ ማለት ለአንተ ምንድን ነው? ያው ዝማሬ ማለት እህቴ እንዳለችው ህይወት ነው። ምን ማለት ነው? ያልኖርሽውን ነገር አትዘምናል። ዝማሬን ከዘፈን የሚለየው እውነት ስለሆነ ነው። እና እኔ እስፔሻሊ የምዘምራቸው መዝሙሮች መጀመሪያ እኔ ነኩኛል። ከዛ ነው ወደ ጉባኤ የሚሄዱት። እና ለእኔ ላይፍ ነው። ደስ ይላል በጣም ሮቢ፣ ቴንክ ዩ። ደስ ይላል በጣም። እስኪ እንደው በዓልም ስለሆነ እንደምታየው ቡና እየተፈላ ነው፣ ሰውን በየቤቱ በዓልን እያከበረ ነው። እና ትንሽ እስኪ ደግሞ የሚያዝናና ነገር ልጠይቅና እሱን ደግሞ ትመልስልናለ። እስኪ እንደው እስካሁን ባገለገልካቸው የአገልግሎት አጋጣሚዎች ውስጥ ያጋጠመ ማትረሳው፣ እስኪ ኦዲየንሱንም እዚህ የታደሙትንም የሚያዝናና ገጠመኝን ትነግረናለ፣ ከብዙ እንደው በጥቂቱ። አጋጣሚዎች ይኖራሉ። አይሮኑ ያስቃ ያስቃ አላውቅም፣ ግን አንድ አገልግሎት እያገለገልኩኝ እኛ ቸርች ላይ በኳየር ነው የሚዘመረው እና ሙሉ ወደ 20 የሚጠጉ ኳየሮች ነው ከኋላ ያሉት እና የበዓል አገልግሎት ነው እንደዚህ። የበዓል አገልግሎት ላይ እየዘመርኩኝ የሆነ ሰዓት ላይ አየሩ ተቀየረ እና እኔ ያው ስትዘምሪ ሊድ ስታደርጊ በመንፈስም በአእምሮም ነው እና ዞር ብዬ ሳይ በቃ የሆነ ሲወድቁ እግሬ ስር ሲወድቁ ምናምን ነው እንትን ብሎ በቃ በጣም መሀል አምልኮ ላይ ማለት ነው። እኔ ራሴን መቆጣጠር አለብኝ፣ ግን አብዛኞቹ ሰዎች እየወደቁ ነበር እና በጣም ተሳቅቄ ደንግጬ ያልኩበት አጋጣሚ አለ። ኦኬ ከዛ ግን ሲወድቁ ምን ሆናልክ? ወይስ አቋረጥክ ወርሺፕ ነው ወይስ ቀጠልክ? በቃ አሸሮች ወጡ፣ እነሱን ለመያዝ ደረጃም ነበር እና ደረጃው ላይ ወደቀች እና በጣም ድንጋጤ ራሱ። አቋረጥከው ቀጠልከው ግን ወርሺፑና? አዎ መቀጠል ማለት። እሺ በጣም እናመሰግናለን ሮቢ። ወደ ቀጣይ ጥያቄዎች ይገባለሁ። እስቲ ከህይወቴ ጋር ግንኙነት አለው ብለህ የምታስበው መዝሙር ወይም ደግሞ ይሄ መዝሙር ስለ እኔ ህይወት ነው ሙሉ ለሙሉ የሚያወራው ብለህ የምታስበው መዝሙር ወይ ደግሞ አይውሽ ይሄን መዝሙር እኔ ብጽፈው በቃ የኔ ቢሆን ብለህ የምታስበው ስለ አንተ ህይወት የሚያወራ ዝማሬ ካለ እስኪ ስለ ዝማሬው ትንሽ ትለንና ስለ ዘማሪውም ጨምሮ ማለት ነው፣ ከዛ መዝሙሯን ትንሽ ትልልናለህ። የተከስተ መዝሙር ነው እና ተከስተን በጣም ነው የምንወደው። አዎ ተከስተን ሁላችንም በጣም ነው የምንወደው። የተከስተ መዝሙር ልማድ ነው ገርቦ ማድረግ የሚለው መዝሙር በጣም ከኔ ላይፍ ጋር ይገናኛል። በብዙ መከራዎች በብዙ ችግሮች ውስጥ እግዚአብሔር ሲረዳኝ ይቻሉ። ያ መዝሙር ለእኔ በጣም ትልቅ ከቨርም ሰርችኋል። ስለዚህ ትንሽ ትልልናለህ፣ ትንሽ ትዘምርልናለህ። ልማድ ነው ከፍ ማድረግ ክብር የምታከብ
ተባራፈ መሸላለ ማፍቃተቁም ነገር ስንቱ አረፈ ፎያለ ወዳንተ ሲጠካ አመለጠ ባንተ ጉልበት ከጠላት መንጋጋ ምክንያት ብዙ ነው እጅግ ብዙ አጥንቶቼ በርቱ ለአምላኬ ተገዙ ነፍሴ ሆይ አክብሪው ከሞት ያዳንሽ በጣም በጣም ደስ የሚል ድምጽ ነው የሰማነው። ከድምጹ ልጀምር እና በጣም ተከስተን ሁላችንም እንወደው በጣም ትልቅ በረከታችን ነው። ስለዚህ አሁን ይሄንን መዝሙር ደግሞ ዴቫ ለመማከላችን ቀደም እንዳልኳችሁ አንድ ላይ ደግሞ አብረን ጌታን እናመልካለን በዚህ መዝሙር ማለት ነው። ኡን ባል ዘማን መጣ የዘርግ ጸሃይ ለኛ ወጥቶ ኡን ባል ዘማን መጣ የዘርግ ጸሃይ ለኛ ወጥቶ ሲሮዲ በጣም ደስ የሚል ቆይታ ነበረን። በጣም ጥሩ ያምልኮ ሰዓት ነበረን። እስኪ ቆይ በመቀጠል አሁን ደግሞ አንድ ጥቂት ጂፒኤስ ቤተክርስቲያን ከመጣ በኋላ የተማርከውን ነገር እስኪ ምን ተማርክ? ወይም ደግሞ ፐርሰናሊ ከፕሮፌት ሄኖክ አባታችን ምን እንደተማርክ እስኪ በጥቂቱ ንገረን። እሱን ደግሞ
ብዙ ነገሮችን ተምሬያለሁ። እውነት ነው። ከፕሮፌት በጣም አንደኛው ቦልድነስ ነው። ለሚናገረው ነገር ሁሉ ቦልድ ሆኖ ነው የሚናገረው። እግዚአብሔርን ታምኖ ነው የሚናገረው እና የእምነት መንፈስ እንደሚሰራ እሱ ይቻላል። ሁለተኛው ደግሞ ፍቅርን አይቻለሁ። ሲንግል በጣም ሲንግል እንደሚሰራ ይቻላል። አዎ በጣም አሪያ ለሁላችንም ለብዙዎቻችን አሪያ የሚሆን ፕሮፌት ነው። ሩቅ አይደለም ለኛ በጣም ቅርብ ነው። ሲመክረን የሆነ ነገር አርጉ ሲለን በቃ ፈገግታው ብቻውን በቂ ነው እና በዚህ አጋጣሚ ፕሮፌት ሄኖክ በጣም ነው የምንወድህ። እሺ በመቀጠል ደግሞ ሮዲ ጂፒኤስ ማገልገል ከጀመርክ በኋላ የመጡልህ ኦፖርቹኒቲዎች ምንድን ናቸው? እስኪ እነሱን ደግሞ ንገረኝ፣ በአገልግሎት ዙሪያ ማለት ነው። ያው በአገልግሎት ዙሪያ የመጡ እድሎች አሉ፣ ሌሎች ቸርቾች ለማገልገል አሉ። እሺ ከዚሁ ጥያቄ ደግሞ ሳልወጣ አንድ ጥያቄ ጥቅ እንደው በሚዲያ ከመታየቱ ጋር ተያይዞ ሰፊ ቦታ ሄዶ ከማገልግሉ ጋር ተያይዞ ጎን ለጎን የመጣ የፍቅር ጥያቄ የታገባኛለህ ወይ ጥያቄ እንዴት ነው? እሱስ ነገር የለው። በዚህ አጋጣሚ ለመናገር በጣም ወዳት ጮኛለች። ከፕሮግራሙ በፊት ነው ወይስ በኋላ? ኦኬ ከዛ በኋላ ከቪዲዮ ኦልሞስት በቅርብ ጊዜ የተለቀቀው ሰው ያን ያህል ብዙ ሰው አይን ውስጥ አልገባም። ከዚህ በኋላ ግን እንዴት ነው? አይመጣም ነው ከዚህ በኋላ? እሺ ሮዲ በጣም እናመሰግናለን። በጣም ጥሩ ቆይታ ነበረ የነበረን። ግን ለመሰነባበቻ ያክል ማስተላለፍ የምትፈልገው የመጨረሻ መልእክት ካለ አስተላልፍልን። ማስተላለፍ የምፈልገው መልእክት መላው ክርስቲያኖች፣ የጄፒኤስ ቲቪ ተከታታዮች መልካም በዓል እንኳን አደረሳችሁ ማለት ፈልጋለሁ። እንዲሁም ደግሞ ከዚህ ቀደም አገለግልበት ለነበረው ቸርች ፍቅሬንም አክብሮቴንም ማስተላለፍ ፈልጋለሁ። ዊነር ቻፕተር ኢንተርናሽናል ሀረር ማለት ነው። እኛም በዚህ አጋጣሚ እንኳን አደረሳችሁ መልካም በዓል እናለን። እንግዲህ ውድ የፕሮግራማችን ተከታታዮች እንግዲህ በአማረ በደመቀ መልኩ ከዘማሪዎች ጋር የምናደርገው ቆይታ እንደቀጠለ ነው። አሁንም የትም እንዳትሄዱ፣ ቡና እየደረሰ ነው፣ ፈንዲሻም አለ፣ ዳቦም አለ። አብሮነታችሁ ከእኛ ጋር ይሁን። በድጋሚ መልካም በዓል ሁንበል። ዘመን መጣ የጥርግ ፀሐይ ለእኛ ወጡ ዘመን መጣ የጥርግ ፀሐይ ለእኛ ወጡ እሺ ውድ ተመልካቾቻችን እንግዲህ ቆይታችን በጣም ያማረ እና ውብ እንደሆነ ተስፋ እናደርጋለን። ሁላችሁም ደግሞ በየቤታችሁ ይህንን ፕሮግራም በጣም ደስ እያላችሁ የተከታተላችሁ እንደሆነ ባለሙሉ ተስፈኞች ነን። እንግዲህ ቡናውም እየፈላ ነው፣ ዳቦም ፈንድሻውም እንደነገርኳቸው አለ። ኤልሲዬ በጥሩ ሁኔታ እያፈላችልን ነው ቡናውን። ፈንድሻውን እያመጣችልን ነው መሰለኝ። እስኪ ቆይ ፈንድሻውን እንቀምስና ያዙ እስኪ ዘገን ዘገን እያረጋችሁ ብዙ ይዘገነ እየመለሰ እሺ ኤልሲ በጣም ቆንጆ ፈንድሻ ነው እየሰጠሽን፣ በጣም እናመሰግናለን። እንግዲህ ፕሮግራማችን እየበላችሁ እንግዲህ እየተጫወታችሁ ፕሮግራማችንን አሁንም እንቀጥላለን። በድጋሚ መልካም አዲስ ዓመት፣ መልካም በዓል። ሁን በል ዘመን መጣ የጥርግ ፀሐይ ለእኛ ወጡ ሁን በል ዘመን መጣ የጥርግ ፀሐይ ለእኛ ወጡ እንኳን ደህና መጣ። እንዴት ነው ቆይታው? በጣም የተዝናናህ ነው? አሪፍ ነው። እሺ አሁን ደግሞ ወደ ጥያቄዎች ይገባሉ። እስኪ መጀመሪያ ራስን በማስታወቅ ጀምርልን። እሺ ስሜ አቤኔዘር አዳን ይባላል። እሺ አቤኔ
የመጣሁት ከዚህ ነው። እሺ አቢኒ እንኳን ደህና መጣህ። እሺ አቢኒ ወደ ጂፒኤስ ቤተክርስቲያን እንዴት እንደመጣ እስኪ አጋጣሚ የምታስታውስ ከሆነ ንገረን። እኔ እንኳን ያው ስመጣ ከዚህ በፊት ማለት የፕሮፌትን አገልግሎት እከታተል ነበርና አንድ ጊዜ እንደዚሁ ስንጻጻፍ አብሬው ማገልገል እንደምፈልግ ነግሬው እግዚአብሔር እድል ይሰጣናል ነበር ያለኝና ከዛ በኋላ ተረሳ እሱ ነገር ጠፋ። ረጅም ጊዜ ከሆነ በኋላ ድንገት ወንድሜ ተጋብዞ መጣ ጂፒኤስ ሊያገለግል። አብሽ ይባላል። እሱ ሲመጣ አብሬው መጣው። ከዛ አብሬ ወጣው እኔ እዚህ ቀረው እሱ ሄዳ ማለት ነው። በዛ ነው የሆነና የዛ ቀን መጣሁኝ። በቃ ውስጤ በጣም ትልቅ ነገር እንደማገኝበት እንደመማርበት ስለገባኝ ከዛ በኋላ ነው ጂፒኤስ ፋሚሊ ጆይን ያደረጉት። እሺ ወደ አገልግሎት የገባህበት አጋጣሚ እዚህ ጋር ላቋርጥና እኔ ፐርሰናሊ የዚሁ አካል ስለሆንኩኝ እኔ ወደ አገልግሎት የገባሁበት አጋጣሚ መብራት ጠፍቶ ነው። ወርሺፕ ቲም ውስጥ ነው ቤተል ባለው ቻፕል ማለት ነው። ወርሺፕ ቲም እያገለገልን ሊድ የምታደርግ ሌላ ዘማሪ ነበረችና ክብ ክብ ሰርተን ግራና ቀኝ ነበር የምንዘምረው ና ከዛ ድንገት መብራት ጠፋ ማለት ነው። ከዛ መብራት ሲጠፋ ጮክ ብለን እየዘመርን ነበር ሁላችንም። ከዛ ጮክ ብለን ስንዘምር ላይክ ፊት ለፊት እነ ፕሮፌት ምናምን ምናምን ነበሩ። ከዛ ልክ ፕሮግራም አልቆ ስንወጣ በጣም ደስ የሚል ድምጽ ነው ያለሽ እና መቼ ነው አብረን የምናገለግለው አለኝ ፕሮፌት። እና ከዛ ጀምሮ እንግዲህ እያገለገልኩ አለው። እና እስኪ አንተስ እንደው ወደ አገልግሎት የገባህበት አጋጣሚ እንዴት ነው? እኛ ቤት ያው 10 ነን እና 10ራችንም እንደውም ቴን ኤ ነው የሚባለው ቤታችን ውስጥ። ቴን ኤ ማለት 10ራችንም በኤ ነው ስማችን፣ የፋዘር የማዘር ሁሉም ማለት ነው። ኤ ቤት ነን ሁላችንም። እና የሚገርመው ነገር ፋዘር ወደ ጌታ ከመሄዱ በፊት ወንድሞቼን ታላላቆችን ይዞ በአካባቢያችን በየሰፈሩ በየቤቶች ፕሮግራም እየተደረገ እያዛቸው እየደሱ ጊታር እየተጫወተ እነሱ ይዘምሩ ነበር። እና እኔም ደግሞ ያው የእነሱን ፈለግ በመከተል ነው እናንተን አገልግሎት የጀመርኩት። ከዛ በኋላ እኔም ያው እነሱ ፋዘር ወደ ጌታ ከሄደዋለ እነሱ ደግሞ እኛን ይዘው መሄድ ጀመሩ። ከዛ በዛ ነው አገልግሎት የጀመርኩት። በጣም ደስ የሚል አጋጣሚ። ስለዚህ ቤት ውስጥ ሁሉም የተቀባ ነው፣ አገልጋይ ነው፣ ዘማሪ ነው። በጣም ነው ደስ የሚለው። በጣም ደስ የሚል ቤተሰብ ነው። እስኪ በመቀጠል ደግሞ እስኪ ፐርሰናሊ ዝማሬ ላንተ፣ ዝማሬ ለእኔ ይሄ ነው ብለህ የምትገልጽበት ቃል አለ? ዝማሬ ላንተ ምንድን ነው? አዎ ማለት ዝማሬ ማለት ያው በእውነትና በመንፈስ የሚመለክ ነው። እና በነገራችን ላይ ያው እኔ ስዘምር ለእግዚአብሔር ክብር እንደሚሆን ስለማምን ነው። እና ከዛ ባሻገር ደግሞ የምዘምርበት ብዙ እኔ እግዚአብሔር ያደረገልኝ ነገር አለ። ማለት ያው አንዳንዶቻችሁ ምናልባት ልታውቁ ትችላላችሁ። እና እኔ 4 ዓመት መሄድ አልችልም ነበር። 4 ዓመት መሄድ አልችልም። እና እዚህ ላይ የጎሚስታ ጎማ ታስሮልኝ ተንባቅቅ ያለው ነው ለ4 ዓመት። እና በዛ ሁኔታ ውስጥ እያለው ግን አገልጋዮች እየመጡ ይሄ ልጅ ይቆማል፣ ያገለግላል፣ ይዘምራል፣ እግዚአብሔር በሱ ይጠቀማል ሲባል ለቤተሰቦቻችን ታሪክ ነበር የሚመስለው። ጌታ ዛሬ እንግዲህ ይህንን እንደዚህ ከእናንተ ጋር እንደሆን ይህንን አይቶ ነው። እና በዛ መሀል ላይ ለመጀመሪያ ጊዜ ትዝ ይለኛል ማለት እኔ ሳረሳን ብዬ ነው የዘመርኩት። ማለት የራሴን እውነተኛ ታሪክ በተመለከተ እሱን መዝሙር ስሰራው በቃ በደንብ ዘማሪ እንደሆንኩኝ የገባኝ የዛ ሰዓት። ምክንያቱም ሀሳቤን የተደረገልኝን ነገር በመዝሙር ገለጽኩኝ። ያው ሰው እንደዚህ ሰው ይለያያል። አንዳንድ ሰው ተናግሮ ይገልጿል፣ አንዳንድ ሰው ደግሞ አልቅሶ በሚሰማው ስሜት። እኔ ደግሞ በዛ ገለጽኩት እና ከዛ በኋላ ያው ያም ደግሞ በር ከፈተልኝ፣ አገልገል ጀመርኩኝ ማለት። በጣም ደስ የሚል አጋጣሚ ነው። አምልኮ ያው እግዚአብሔርን በእውነትና በመንፈስ ማምለክ ነው። ከሁኔታዎች ውስጥ ወጥተሽ እግዚአብሔርን በእውነት ማምለክ ነው። ዋው በጣም ትልቅ ምስክርነት ነው። እግዚአብሔር ከዛ ነገር አውጥቶ እሱ እንድታገለግለው እሱ እንድታከብረው ደግሞ ይህንን ትልቅ እድል ስለሰጠ እግዚአብሔርን በእውነት እናመሰግናለን። በጣም ደስ የሚል ምስክርነት ይነገርከን። እስኪ ያሁን ደግሞ በዓል እንደመሆኑ መጠን አዲስ ዓመት እየገባን ነው። ፕሮግራማችን የሚታደሙ ሰዎች ቁጭ ብለው ቤታችን እየተከታተሉ ነው እና እስኪ በአገልግሎትህ እስኪ እንደው ያጋጠመ ያው መድረክ ላይ የሚቆም ሰው
ብዙ ነገር ይገጥመዋልና እስኪ ማትረሳው ገጠመኝ ይሄን ገጠመኝ እኔ ያረሳው የምትለው እስኪ እንደው ስታገለግል ድንገት ገጥሞ ያሳቀ ነገር ካለ እስኪ እሱን ደሞ አጫውተን። አሁን ያው ማረሳው ምንድነው አንድ ጊዜ ላይ እየተዘመረ እና አውድ ከሰዓት ማስተዋሳል እና ሁለት ሶስት ዘማሪዎች እንደዚህ ቆመን እየተከባበል ነው መዘምሮና ልክ ገመድ ያለው ማይክ ነበር ያስኩት እና በጣም እየተመለከ ነው ህዝቡ ወንበሩን ትቶ ወደፊት መጥቶ እየተዘመረ ነው። ከዛ በዚህና በዚህ ነው ስፒከር ያለውና አንደኛው ስፒከር ሊትራል ይነዳል እየነደደ ነው ሰዓት እየነደደ ነውና ከዛ እዚህ ጋር ያለው ሰውዬ እየዘለለ አቁም አቁም ነው የሚለው። አቁም አቁም ሲል ነው እየዘለለ ነው የሚለው። አቁሙ አቁሙ ነው የሚለው። እኔ ደግሞ ይሁን አጋንንትም ያዙ መሰለኝ እና ምንም ስላልገባኝ እሱ አቁሙ አቁሙ ይላልና እሺ እኛ አምልኳችን እንደተለ ለካ እኔ የሚሰማ መስሎኝ አይሰማም ቆሟል እንዴ ሰውም የሚያመልከው ምን እየሰማ ነበር ታዲያ ማለት እዛ ጋር የኪቦርዱ ድምጽ ይሰማል ለክ ይሄ እሳት መሆኑን ተስፋል ማይኳም ደሞ እቺ ጋመዳ ወጣለች በቃኛ በጣም በቃ ትልቅ አምልኮ ውስጥ እንዳለን ነገር ነው እዛ ጋር ፊሊንጋችን የነበረውና ግን ከዛ ውስጥ ማረሳው ምንድነው አስተዳደሩ የቸርቹ መሪ ግማሽ ሊትር ውሃ ይዞ መጣ ነው ስፒከር ላይ እና ያንን አረሳው ማለት አንደኛ ማይኩ ወልቋል ሁለተኛ የሰውየው ሁኔታ ያመለከ ነው የሚመስለውና የግማሽ ሊትር ውሃ ማለት ያቺው ደግሞ ይዟት ከቢሮ እየሮጠ ነው ላጣፋት ነው ያቺና አጋጣሚ በጣም ሁኔታው በጣም አስደንጋጭ ስለነበረ እንግዲህ የሚያደርገው ነገር ጠፍቶት ነው። እኔም አስተውሳለሁ ልክ አዘምድሪ ከመድረክ ስወርድ ጫማዬ ተሰብሮ ወድቅ ያለውኝ በፊት ለፊቴ ባፍቴ ድፍታያለሁ ከመድረክ ስወርድና ያው መድረክ ላይ ምናገለግል ሰዎች በጣም ብዙ አጋጣሚዎች አለና እስኪ ወደ ቀጣይ ደግሞ ጥያቄ ልለፍ። እስኪ ከህይወቴ ጋር ግንኙነት አለው ብለህ የምታስበው መዝሙር እኔ መዝሙር ሊሆን ይችላልና ይሄ መዝሙር የኔን ህይወት ነው የሚዘምረው የኔን ህይወት ነው የሚናገረው በቃ ሁላ አንዳንዴ ስንሰማቸው ይሄ መዝሙር እኮ እኔ ነበር መጻፍ የነበረብኝ ምክንያቱም ስለኔ ህይወት ነው የሚያወራው ምንላቸው ብዙ መዝሙሮች አሉ አይደለ። እስኪ ስለ መዝሙሩ መጀመሪያ ነገርና ከዛ ትንሽ ደግሞ ትልልናል። ያው ልጅ ሞኝ ሰማይ ነበረው የግሩም መዝሙር አለና ኦኬ አንድ ሁለት ብዬ ቁጥር ብሰጣው ጌታ ሁለታው ከዛም በላይ ነው ይዘምራልና አንድ ሁለት ብዬ ቁጥር ብሰጣው ጌታ ሁለታው ከዛም በላይ ነው እንደኔ ሁለታው የበዛባችሁ ቀኔን ተገኙለት እልል ብላችሁ መዳኒቴ ብዙ ብዙ ነው ለኔ ያረገው ያረገው እንደገና ስሙን ላክብረው ውለታው ለኔ ብዙ ነው የሚለው መስሎ ዋው በጣም አሪፍ ነው። እንግዲህ ዴቭ በድጋሚ በማከላችን አለ ከዴቭ ጋር ደግሞ አፍረን ጌታ እናመልከዋለን በዚህ ዘማሪ ማለት ነው ኡን ባል ዘማን መጣ የዘርግ ጸላይ ለኛ ወጥቶ ማን መጣ የዘርግ ጸላይ ለኛ ወጥቶ ቆጠረ በሰጠው
ጌታ ውለታው ከልክ በላይ ነው። እንደኔ ውለታው የበዛባችሁ ቀኔን ተገኙለት እልል ብላችሁ። መድኃኒቴ ብዙ ብዙ ነው ለኔ ያረገው ያረገው እንደገና ስሙን ላክብረው። ለታው ለኔ ብዙ ነው መድኃኒቴ መድኃኒቴ ብዙ ብዙ ነው ለኔ ያረገው ያረገው እንደገና ስሙን ላክብረው። ለታው ለኔ ብዙ ነው ላደረግልኝ የምመልሰው አንዳች ለኝ እጅም ባዶ ነው። እንካ ተቀበል ያቤን ምስጋና በእጅ ያለው ይሄ ነውና። ላደረግልኝ የምመልሰው አንዳች ለኝ እጅም ባዶ ነው። እንካ ተቀበል ያቤን ምስጋና በእጅ ያለኝ ተመልካቾቻችን ፕሮግራማችን በጣም በጥሩ ሁኔታ እየሄደ ነው። እናንተም ደስ እያላችሁ በየቤታችሁ ቡናችሁን እያፈላችሁ ፈንድሻችሁን እያፈካችሁ እየተከታተላችሁ እንደሆነ ተስፋ እናደርጋለን። አሁን ፕሮግራማችን ወደ መገባደዱ እየሄደ ነው። ስለዚህ አሁን ደግሞ አንድ የምናደርገው ነገር ምንድን ነው? የኤልሲኤም ቡና እየደረሰ ነው። ከዛ በፊት ግን እንግዲህ እንደማያችሁ ሁላችሁ ወጣቶች ናችሁ። ታላቅ ይመረጥና ዳቦ ይቆርሳል። ከዛ ታላቅ አሁን ሜንሽን ማድረግ ትችላላችሁ። በጺም አይደለም ባገባም አይደለም በጺምም ባገባም በሽበትም አይደለም። ግን ታላቅ ማን ነው እስቲ ከኛ መካከል? ኤፍሬም ኤፍሬም እየተባለ ነው። ተስማማላችሁ? ኤፍሬም እየተባለ ነው። ኤፍሬም ተሜ አንተ ነው የምትሆነው። እንደው እስኪ ሜንሽን አድርጉ፣ ችግር የለውም። እንትና በሉ ታላቅ እሱ ነው። እንግዲህ ተሜ ታላቅ ተብለ ተመርጣሃል። እንግዲህ ታላቃችን ዳቦ ይቆርስልናል። በጭብጨባ እንቀበለው። አንድ ሁለት ሶስት ሁን በል ዘመን መጣ የዝርግ ጸላይ ለኛ ወጡ ዘመን መጣ የዝርግ ጸላይ ለኛ ወጡ። እንግዲህ የፕሮግራማችን ተከታታዮች ከጄፒኤስ ቤተክርስቲያን ዘማሪዎች ጋር የነበረን ቆይታ ይህንን ይመስላል። በጣም እንደተደሰታችሁ በየቤታችሁ በዓል እያከበራችሁ ዘና እያላችሁ እንደሆነ ተስፋ እናደርጋለን። እንግዲህ ዘማሪ ከተሰበሰበ አይቀር አምልኮ ሳናመልክ መጨረሻ ላይ ሳንዘምር መለየት ትንሽ ስለሚከብድ ሁላችንም አሁን ከፍ አድርገን ድምጻችን አንድ ላይ ጌታን እናመልካለን። በድጋሚ አብራችን ሆኑ ሁን በል ዘመን መጣ የዝርግ ጸላይ ለኛ ወጡ ዘመን መጣ የዝርግ ጸላይ ለኛ ወጡ።
ቆይታ አድርገናል። በጣም እንደተዝናናችሁ አብራችሁን ጥሩ ቆይታ እንዳሳለፋችሁ ተስፋ እናደርጋለን። አብራችሁን ስለነበራችሁ ደግሞ እጅግ አድርገን እናመሰግናለን። ቀሪ የጄፒኤስ የባል ፕሮግራሞች አሉ። በድጋሚ ከነሱ ጋር አብራችሁ እንድትቆዩ በድጋሚ ጋብዛችኋለሁ። አብራችሁ የነበርኩት ትራይል አርጋ ሄሪንግ አመሰግናለሁ። መልካም በዓል ይሁን አለ ሆነ።